የእግዚአብሔር አፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ አንድነት እና ህብረት ከሁላችሁ ጋር ይሁን ቻለሊ ዋቀ ያባ ፍልማ እንደማከይ ሰንዶካቶ እግዚአብሔር ዛሬ ወዶና ፈቅዶ ዋቀው ያራጃለ ተፈለ የእግዚአብሔርን ቃል ዱቢ ዋቀየውዳ ለማካፈል ራቹዳ እድል ሰጥቶናል ጫራን ፍከነራ የእግዚአብሔርን ቃል እንድትሰሙን እናሳስባችኋለን ዱቢ ዋቀዮ አከረከይ ሰኔ ፍስያዳችብና ዛሬ የምናየው እግዚአብሔር ቃል አረ ዱቢ ዋቀዮ ከነላሉ ካንድ ስፍራ እና ያለን ደተቆዲላላ የማርቆስ ወንጌል ወንጌለ ማርቆስ ምዕራፍ 13 በቁና ቁለሰዲ ከቁጥር 28 እስከ 37 ያለው ነው ለቆብሳ ቁለሰዲ ዲዲ አንገ ኖ 28 እስከ 37 ድደሚ ሰደዲ ዲዲ አንገ ሰደሚ ተርባት Mark chapter 13 verse 28 through 37 በጌታ በኢየሱስ ስም እንጸልያለን ነቃ ጎፍታ ኢየሱስን እንከራና እግዚአብሔር ቃሉን እንድናገረን ጎፍታ ድብይ ሳከምዱበት እግዚአብሔር በቃሉ ኃይሉን እንድገልጥ ዋቀዮ ድብይ ሳትነከንም ነሳን ሙልሱ ክብሩን እንድገልጥ እንጸልያለን ወልፊና ሳከምዱሱ ትምኒከራና እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ የዋቀየው አባቴኛ እድፋሚ ስለሁሉም ነገር ተመስገን ዋኑን ድማፍ ገለቶም የዲያብሎስ ሱርና ግድ ስራ በኢየሱስ ስም ፍረስ ወጂን ሰይጣናርቆታም ወልደና ከንጅሩ ከንዲገሚያተው እግዚአብሔር አስተምረን ዋቀየው ወርሲስ ያስተምራቸው ዘንድ መልካም መንፈስን ሰጣጭ ተብሎ እንደተጻፈ አቁማ ሳምበርሲስ ፈቦራሳ ሰጋሪ ከነ ይችላል ያቁማ በረይፋ የሚያስተምረን መልካሙ ያንተ መንፈስ ሰጣ እኒኑ በርሲስ ፈቦርከኒ ጋር ንፋከነ መጻፍት እንዲያስተውሉ አምራቸውን ከፈተላጭ ተብሎ እንደተጻፈ ጻፈተ ሁላ ከወተን ይሰሙሳኒ በኔ ይችላል ያቁማ የወገኖች አምሮ ይከፈት ሰሙነ በለተ ኮቲካም በነሚያተው ይቃል በኢየሱስ ስም ይነገራቸው ግብን ኩን ካድበተ ሚያተው ክብሬን አሳየን ፍናከን ተከርሲስ እኔ ግን በጽርቅ ፍትና ያለው ክብሬን ሳይጠግባለው እንዳለ አኔ ቀጀልማ ራፉለከኝ ኒኒ ዳላ ፉለከ ጋፈነርኩስ ቀጀልማ ከነንቆ በጀደም የከበረፈበ እባክ እግዚአብሔር ክብሬን አሳየን ማለጎፍታ ኡልፊነከ ኑሞሊሲ የምሰሙ ሰዎች ሁሉ የተባረኩ ይሁኑ ነሞኒ ደጋው እንዲከና ይድፈመናታ የሊዲያ ልብ ከፈት እግዚአብሔር የወገኖች ልብ ከፈት አቁማ ለጴ ሊዲያ በእንተ አከስማስ ለጴ ቦሎተ ኮዲ አስተማሪ መንፈስ ቅዱስ ተገለጠ በርሲሳ ከንታተ ፉሪዋ ቀየሙለት ታላቅነቴ በኢየሱስ ስም ገለጠ ጉድንኪ ሐሙለት ኃይሌ በኢየሱስ ስም ገለጠ ጉድንኪ ሐሙለት በእውነት እግዚአብሔር ታላቅ ሰራዊት እንድታስነሳ ጸልያለሁ ጓልማ ያዋቀዮ ወልቱ ጀባከት ካስቱ ሲከራና ሰዎቹ ሰምቶ እንድለወጡ ነሞን ነከራጋነ ጅጅራመን ሰዎቹ ሰምቶ ወደ ዘላለም ህይወት እንድመጡ ነሞን ጅ አጋኔ ገረጅሬኝ በራራ የተዘናጉት እንድታጉ በኢየሱስ ስም እንጸልያለን ወሪ ታጎልፈማን አጥከሳን ወታኒቲት እግዚአብሔር አንተ ብቻ ተናገረን ዋቀያት ሪዋንድባት የትኛው ማለት ቀንበር ከወገኖች ላይ ተሰበረ ይሁን ዋንጆን ከሚሌ ብሎ ፕሮቶኮል አንጨፈሃ የነፍሳቸውን ቆቅልሽ ፈታ ይቦን ልቡሳኒ ከኔ ከመያተው እስራታቸውን በጥስላቸው ሂጣሳኒ ኩቲ የትኛው ማለት ቀንበር በኢየሱስ ስም ሰበር ዋንጆን ከብል ለማቃጉፍታ ኢየሱስን ከንጠብያሃ ይንን ቃልም ሰሙ ሰዎች ሁሉ የተባረኩ ይሁኑ ድብይከና ከነጋኑ ድምቱ ከኔ ድማ ለባቸው እና አምሯቸው የተቀደሰ የተለወጠ ይሁን ለጴዛኒ ዲብ ሰሙንዛኒ ዲ ማቃጉፍታ ኢየሱስን ከንቁልቁላይ ሃተው ስለሁሉም ነገር ተመስገን አንዱማቴ ገለተው አሩም ሰዓታችንና ግዛችን ነው ባርከልን የሮኑ አፈ ወንደሳ ኤብሲ በኢየሱስ ጌታ ስም ቃጎፍታ ከኛ ኢየሱስ ክርስቶስ ይጀልቲ አሜን የእግዚአብሔር ስም ተመሰግነውን ማቃርባ ቀዩ ከኔ ድፈሚያታ የገባችሁ ወገኖች ወሪ ኢየሱስ ሰላምታ ከናንተ ጋር ይሁን ነጋን ጎፍታ ኢየሱስ ነው ጂናታ ዛሬ የእግዚአብሔርን ቃል መጀመራ ስነበብን ሰማለን ያልቀበትር ቢዋቀ የሮሩ ድፈምኒ ነገኝ የማርቆስ ወንጌል ምዕራፍ 13 ከቁጥር 28 እስከ 37 ያለውን አነባለሁ ወንጌላ ማርቆስ በቁና ቁለሰዴ ድደመሰደቲቲ አማሰደሚ ተርባቲ ተደፈሙን ነገኝ ምሳሌውን ከበለስ ተማሩ ጫፏ ስለሰልስ ቅጠላውም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ እንዲሁ ደግሞ እናንተ ይህን ሁሉ መሆኑን ስታዩ አርቦ በደጅ እንደሆነ እወቁ እነተላቻለሁ ይሁሉስ ኪወን ድረስ ይትውልዳልፍም
ሰማይና ምድር ያልፋሉ ቃሌ ግን አልፈም ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክት ቢሆኑ ልጅም ጊዜው መቼ እንደሆነ ልጅም ቢሆን ከአባት በቀር የሚያውቅ የለም ጊዜው መቼ እንደሆነ አታውቁምና ተጠንቀቁ ትጉ ጸልዩ ቤቱን ትቶ ወደ ሌላ አገር እንደሄደ ሰው ነው ለባሮቹም ስልጣን ለእያንዳንዱም ስራውን ሰጥቶ በረኛው እንደተጋዘዘ እንግዲህ በማታ ቢሆን በኩለሌት ወይም ዶሮ ስጮ ወይም በማለዳ ቢሆን ባለቤቱ መቼ እንዲመጣ አታውቁምና ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ ለእናንተም የምነግራችሁን ለሁሉ ይላለው ትጉ ይላል ኦሮን ፋንስን እንድብሳ ወንጌለ ማርቆስ ቦቆና ኩርሰዲ ለኮፍሰ ድደም ሰደቲ አንጋ ሶዶሚ ቶርባት አመንጋ ሶዶሚ ቶርባት ነንደብሰ ኢየሱስ ሞ ሙካርቡ ፈከኘ ወዳት አቲ ራበራ ደመንሳ ቁቁቄ ባለየ ሙብቅልቹ ወነከር ያት የነበቱ አከሱመስንሞ ኩንንድኑ ተውሳይ ሞርግተኒ አከም በልበለት ያት በካ ዶክመንስ ንትማ ዋንት ኩንንድኑ አመራወተ ሙቲ አሎንስ ያና ኩንንደርቡ ዋንኒ ለፍት ደርቡ ጅሩ ዱቢንኮ ገሩ ጎንኩማንደርቡ ጀዴ ኢየሱስ ተፉፌ ጉይቸሰና ዮክስ የርቸሰና ገሩ አባኮ ዱዋቱ በከመለ እርገሞን ዋቀራ ኢልምስ ነምን ተቆለል ካንም በግነ አከከዳ ደመቃስ የሮች የሮችስን የሞከገው እንበግ የሞከገው እንበክተኒ ኩናከናማ መነሳዲሴ ቢያፈጎ ዳቁዳፍ ከእቲ እንኖ ጀቶቶ ሳቲፍ አቦከነ ተኮን ተኮሳኒቲፍ ሆጆጂ ሳኒን ከነ ካራራ ኤጉራኒን ሞ እንደገትና ደመቂ ጀዴ አቦም ኤጋ ደመቃ አባመናዮም አከርፉ ገልገለርፉፍ አልከን ወለከርፉ እየንዳቆርፉፍ ገነመርፉ እምበክተኒ የሮስን ቁበንቀምነት ዮርፌ እቱስን ረፉጅርተኒ አከስን ነርገነት ካናንስን ጀዱስ ነሙንዱማን ነንጀዳ ደመቃ ሳኒን ጀዴ በዚህ ስፍራ ላይ የምናገረው ዶክተር አጥቀንበት ጌታ ኢየሱስ ክርስቶስ ወፍታከኝ ኢየሱስ ቃጥታ ከክርስቶስ ኢየሱስ የወጣ ቃል ነው እኩኒ ካላቲድ ማን ክርስቶስ ከንደበት አራቱ ወንጌል ላይ ተጻፉት ወንጌላ አፋን ረጥቀን በረከ የሉቃስ የማቴዎስ የማርቆስ የሉቃስ እንደዚሁም የዮሐንስ ወንጌል ወንጌላ ማቴዎስ ማርቆስ ሉቃስ ዮሐንስ ረጥቀን በረከ ቃጥታ ከክርስቶስ አፍ የተነገሩ ቃላት ነበሩ ዱብን ኩኒ ካላቲዳን ክርስቶስ ከነ ደበተ ስለመጨረሻ ዘመን ይናገራል ፓራሰማ ሰለበታቸ ስለመጨረሻ ዘመን ሁሉም ሰው ያንዳንዱ አንዳንዶች ስምንተኛ ሺ ይያሉ ብሎ ይናገራሉ ባራ ማራ ነሞኒ ተኮ ተኮ ኩማታን ባራ ኩማታሚ ሰደት ፋጀዱ ያው ሁሉም ሰው በተለያየ መንገድ ያቃል ነገር ግን አናቀም ማለት ሳይሆን ቢፈገር አገራራ አንዴ ሁደንዳ አንዴ ንጀቹራ አንተይ አንዳንዴ ማሳሰብ ያስፈልጋል አይ የሮቶኮቶኮ ያደች ወልያደች ዝንጋሪ እናቃለን ይያል ብዙ ጊዜ ስለምንሳሳት አይ ንይበን ንጀቹራ አንዴ ሮይዱ አፍካን ደጎጎሩ እንጸልያለን ይያል ስለማንጸልይ ንይከረነ ዘነስ ሞከን ከረነ ካንታይ እንተጋለን ይያል ስለማንተጋ ደመነስ ከረነ ጀቹራን ካን እንደመክነ እናደርጋለን ብለን ስለምንዘናጋ ኒደለና ዮካንም ወራውነት ነገሩም ወከን ደገን ዋንታይ ሁሉ ግዜ ማንቀደው ሊያስፈልጋል የራውንድ ማብልብልን ረበር ባትስ የማንቀደው ሊያስፈልጋል ብልብልን ደማሱረንዶ ኛ ብዙን ግዜ ብዙ ሰዎች ወደ ስራ ቦታ ሲሄዱ ያው ስለምዘናጉ ሁሉ ግዜ በሰዓታቸው ላይ ማንቀደው ሊያደርጋሉ
namoni ero edura be gara dalaga sani waji sani de muraro jirani alarmi yokin kan san dem masu dendo tikakkallo kawato sirri yaskada zarem le kristina yeman qadawul yasfelga arma le kristina marafi demakinni imbarbaj kristina nawqana ancerso kristina ma begnefit undandai ባገልግሎ በመሆን በፓስተር በመሆን በተለያየ መንገድ መሆን ባገልግሎ ብዛት ክርስትናን ማውቃን ይችላል ታጃጅላ ታውዳኒ ሲ ፓስተር ታውዳን ባየዋን ታጃጅለ በኩን እንደው አውቀን አንጨርሰው በእነፍት እንደለይ ስለ እግዚአብሔር ነገር አሁንም አድስ ነው ወንኒ ዋቀዮ ዳይሩንዱ ማሃራ ነገም አድስ ነው ፖሪሌ ሃራ ስለዚህ ሁሉ ግዜ ከናፍሴ መንቀት ያስፈልጋል ደምቆ መርባትሳ መንቀት ካልነቀም ይሁን ደማቅ ነው መበላት አለ ያተሙት ይችላል ስለዚህ መንቀት ያስፈልጋል ካናብ ደምቆቱን በርባጭስ ስለዚህ ከዚህ የተነሳ ነው ማርቆስ ወንጌል ወንጌል ማርቆስ ጌታ ኢየሱስ እንደተናገረ እሱ የጻፈው ጎፍታን ከን ኢየሱስ ካንም ድባቴ ከንበረሰ እንደዚህ ብሎ ይጀምራል አቀስ ጀሬት ይገላ በምሳሌ እናገራቸው ነበር ፈከኛን እንድባታ ትሮ ለምን እንደ በምሳሌ እግዚአብሔር መናገረው ማሊ ፈከኛን እንድባታ ለምን እንደ መምራ ወይ እንደ ማስተማሪዎች በምሳሌ የምትጠቀሙት ማሊ ፍቲ ፐርሲዮን ፈከኛ ብራቱ ዋና ነገሩ ስራል ገባን ነው እኔ ያልቀበተ ይዋንተን ፈገለፈታ ሁሉ ግዜ ምሳሌ በዛ ማለት የራውንድ ማፈከኝ ባየተ ጀቹኒ እኛ በጣም አልተረዳነው ኖኒ ጋሄዱን ባነቶ በትክክል ለኛ አልገባም ማለት ነው ስሪትን ባነቸው ውስጣችን አልገባም ማለት ነው ከሰገኛን ገለየቸው ብዙን ጊዜ ጌታ ኢየሱስ ክርስቶስና በምሳሌ ነው የሮባዬ ዳጎፍታን ከኛ ኢየሱስ ፈከኛቲ ፈከኛን ቀበልበት አፍን በምሳሌ ከፍታለሁ አለ አፋንከ ፈከኛን ይባነጀ አፍን ክርስቶስ ማለት ነው ክርስቶስ ሲናገር እንደዚህ አፍን በምሳሌ ከፍታለሁ ክርስቶስ የሞድበቱ አፋንኮ ፈከኛን ሳቀረጀ ዓለም ከተፈጠረበት ጀምሮ ያለውን ይናገራል አለ ወፒሽራፋ እርከኡማሜ ገለነን ንንዱበጣጀ ይሄ ምሳሌን ከበለስ ተማሩ ጫፋ ስለሰልስ ቀጠለዋ ሲያቆደቁት ያን ግዜ በጋ እንደቀረበ ታውቃላችሁ ይላል ከነሞጋ ባለ ሀርቡዳ ፈረጣ ጀደ አንዳንድ ሰዎች ሲናገሩ ነን ፓሳዊ ነገር አልተረዳም ግን ወርድ ባይ ወርድ የሆነ ሰው ይስናገር ነው ሰማውት ይሄ በለስ ማለት ሰዎች እንደ እስራኤል ነው ስለ እስራኤል መንግስ መመሰረቱን ነው የሚያመለክቱት ወይኒ ባላርቡኩን ነመጭ ተቆይሮዱ በተወከሰራ ወይ ሞቱማ እስራኤል ወይ ወይ እስራኤል እስራኤል መንግስ ተመሰረቷል እስራኤል ሞቱማን እስራኤል መቼ መሰረቱ በ1948 ላይ ሞቱማን እስራኤል አባቴ ነው በ1948 በራቁዳ ሰገል አውርታ ይሰጥ ቁራ ሰገል አውርታም ይሰደድ ስለዚህ ላ ካናፊስ ጀ ያን ግዜ በጋ እንደቀረበ ታውቃላችሁ ይሮሰነ ትቦና ከዲያት ነው በየቱ ጀ እንዲሁ ደሞ እናንተ ይሉሉ መሆኑን ስታዩ ቀርቦ በደጅ እንዳለ እጋ እስነስ ሞከና ይሮን ደርግታኒ አከበል በለራጅ በይካ የጌታ መምጫ ፍሊጎፍታ ከኛ በደጅ ነው አለገየ ደጃችን ሊያንኳኳ ነው በበር በልበለከኛ ሮቆታይ አንድ እንግዳስ ተጠብቁ ማለት ነው የከስማ ተቆይ ሞሄደኒ በር ደጅ ከሆነ ገባ ለገባ ማለት ነው አለና ተይ በልበለራ ገሉዳፍ ጨጮ ይሄ ማለት በጣም ቀርቧል ማለት ነው ከነጆን ይያቴ ረጮ አንድ ሰው የምትጠብቁ ሰው እናም ሲኔ እንደንተኩ ደጅ ከደረሰ ማለት በልበለራ ገጀቹኒ ውስጥ ያለ ሰው ምን ማድረግ አለበት ከሰይ ንጆ ማልጎቹ ቀባ በሩን ከፍቶ መቀበል ብቻ ነው በልበላ ሳበኔ ሲመጩ ቀ መጻፍ ቅዱስ እናገረን አፈኒ ኩላ ነረውደበት የጌታ ኢየሱስ ክርስቶስ መጻፍ እንደምዘጋ አይደለም አፈኒ ጎፍታ ከኛ ኢየሱስ አከቱሩሚት በደጅ እንደሆነ ነው አለከ ገድበት ምናልባት የቆየን እንዳንመስል ታሪ ካን ቱረንትን ፈቃቲ ሺ አመት በእግዚአብሔር ዘንድ እንደ አንድ ቀን ወጋኩምኒ ዋቀየው ቡኬቲ አከጉያ ተቆጥ አንድ ቀን ደሞ እንደ ሺ አመት ነው ጉያን ተቆማከ ጉያ ቁማት ብዙ የቆየም ደሞ ብዙ የቆየ እንዳይመስል የሮባ የዋንድረስትን ፈቃቲ በመዘገየት ምክንያት እግዚአብሔር ረሳ እንዳይመስል ቱሩዳን ዋቀየዋን ነይራን ፈትስትን ፈቃቲ እግዚአብሔር ሐሳቡን አይቀየር እንዳይመስል ዋቀየው ያርዛዋን ገደርን ተፈቃቲ እግዚአብሔር ሐሳቡን አይቀየርም ዋቀየው ያርዛን ገደር የእግዚአብሔር መንገድ አንድ ነው ከራዋቀየ ተቁማ የእግዚአብሔር እውነት ነው ዋቀየው ጋራ
እግዚአብሔር ተናገረውን ያደርጋል ወከይ ዋና ድበተን ይራወጣ አንዳንድ ጊዜ ሲያተቆጣ የዘገየስ መስለን ዋና ትረኑ ፈካችራል እግዚአብሔር ረለለ ወከይ ዋን እንጅረ እግዚአብሔር ክንድ እንደረለ መቁጠር ለለብን ወከይ ይሁምና አከንቀምኔ ለካውን ቀብ ሳልተረዳ ነው ነው እንጂ ዋና ነው በእኔ ማለት እግዚአብሔር ሁሉ ጊዜ በስራ ላይ ነው ወከይ ይረሁን ደወጅረጅራ ሁሉ ጊዜ ይረውን የግድ እግዚአብሔር መስራው ነገር እነኛ መግባት ለለበትም ድርቂ ወጂ ወከይ ወከይ ሰተከገሩን ቀም እግዚአብሔር ያቃል ወከዮኒ በካ ሲዘገይ ይሮትሩስ አይደለም መዘገየት ማለት በእኛ ቋንቋ ነው እንቱ ኔትሮጀቹኒ ጀቸገኛ መፍጠን በእኛ ቋንቋ ነው አሪቲ ጀቹኒ ጀቸገኛ እግዚአብሔር አይፈጥንም ዋቀዮ ነሪፈቱ እግዚአብሔር አይዘገይም ዋቀዮ ኢንትሩስ ነገር ግን በግዚያው ነው እግዚአብሔር የሚሰራው ዋቀዮ ጋይሮን ይሮት ይሮሳት ፎጀት በፈለገው ሰዓት ይሮበርባዲት በወሰነው ሰዓት እግዚአብሔር ሰራል ይሮሙርት ሰት ዋቀዮ ይጀታ ስለዚህ እንዳንዘናጋ አናቲቪ ደገቹን ቀ ክርስቲያኖይ ተነስ ክርስቲያኖኒ ከ መንቀት አለብን ደመቁ ከማንኛውም ግዜ ልቀው መንቀት አለብን ይሮማ ከብትለ አማይሮ ካ ደመቁ ቀ እግዚአብሔር በሰጠን ግዜ ይሮዋቀየኑ ከነት በእግዚአብሔር ፊት መቆየት ምንኛ መልካም ነው ዋቀየሩ ቡኬትሩን አንገምን ማትጋሪዳ አዎ በተለያየ መንገድ አላ ገራራራ የጌታ እንደጅ መጥናት ያስፈልጋል አለመነ ዋቀዮ ከብል ለእግዚአብሔር ይሁን ፍኒ ዋቀዮ አትፋታ እውነት እላችኋለሁ አለ ጉማን ሲን እንጀራጀለ ይሁሉ ስኮንደስ ይውቱል አልፈ ማለት ወንት ወንዲ ኩን ወንት ተራውታ አሎኒ ኩን እንደባንጨ ተራውታ ነው ሰማይና ምድር እንደሚያልፈው ወንቲ ዋቃፍቲ ለፍቲ ኩን አቁማ አደረባን ሰማይና ምድር የሚያልፍ ኮ አይመስልንም ለፍቲ ፊ ዋቅን ወንደር ቡንትን ፈካት አንዳንድ ጊዜ እኮ ተዛናክተ የምንሞት ራሱ አይመስልልም የምትቆጠቆ ደገነት ይዩ አናዱን ይዩን ተፈቃ ግን ሞት አለ ገሩማኒ ሞድብኑ ሞት አለ ዱይን ማጅራ ሰማይና ምድር ያልፋሉ ላፍቲ ቪዋቅን ይደርብ የማልፉ መስሉና ዋን ማንደረበን ይመፈቃ እንዴት ያልፋሉ ብለን እናስባለን አተም እንደርቡ ጀነቱ ሞኑ ያ ይበዛዘን ቀላል ነው ኩኒጋ ዋቀ ቡቄት ሰልባ ምክራቱን ጌታስ ክርስቶስ ሲናገር የጎፍታን ገኝ ስዋይ ሰማይና ምድር ያልፋሉ አለ ዋቀቲ ለፍቲ እንደርቡ ጀ ያልፋሉ ማለት ነው እንደርቡ ጀቹን እንደርባ ጀቹ እንኳን ሰው ሰማይና ምድር ሁሉ ያልፋል ማማቲቲ ሰሚ ቲ ለፍቲ ኩኒ ለኒ ደርባ ይቾ የማልፈው እግዚአብሔር ቃል ብቻ ነው ካን እንደርፋን ድብ ዋቀ ይሉዋ ሰማይና ምድር ያልፋሉ ለፍቲ ፊዋቅን ይደርቡ አሌ ግን አልፈም ልብንኮ ገሩን ደርቡ ጀ ስለዚህ በሚያልፍ ዓለም ካናፊስ ወቢያለ ፋደር ቦካናቲን በሚያልፍ ነገር ተይዘን በሚያልፍ ነገር ተይዘን ዋን እንደበረን ቀበምኔ አይደለም በሚያልፍ ዓለም ተታለ ዋን ተደርቡን ቀበምኔ የማልፈው እግዚአብሔር ቃል እንዳመልጥ ዱቢዋ ቀዮ ሰንደበር ከንደበር ፈን ቃሉ ሁሉ በላይ ነው ዱቢዋ ቀዮ እንደማወሊዳ ክርስትና ማለት ክርስትና ማጀቹኒ በእውነት ክርስትናን ስን እንደ እግዚአብሔር ቃል ስንኖር ኡግማን አካ ዱቢዋ ቀዮ ትዩጃን የክርስትና ምንነትን እናቃለን ክርስትናማ ማለከተ የኒቤ ክርስትና ያጨቹን ብዙን ጊዜ በመድር ላይ መታወቀው ስሙ ብቻ ስለሆነ ነው የሚያስቸግረን የሮባዬ ራፉ ማቅማን በኩ እንደስሙ ነው እንደስሙ መጠንከር አለብንኛ አቁማ ሰዓት ጀባቹ ቀመቀማ እግዚአብሔር እንደስሙ ተነክራል ዋቀያ አቁማ ማቃሳ ጀባ እንደስሙ ነው እግዚአብሔር አቁማ ማቃሳ ቲዋቀይ እኛም ክርስቲና ክርስቲያን ከተባል እኛ ነው ይለቁል እንደስማችን መገለጥ ያስፈልጋል ማቃቀኛ ትምለቹ ቀመ ክርስቲና የስሙላ ህይወት አይደለም ክርስቲያን ማማቃፍተው የህይወት ነው ጅሬኝ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ነው ክርስቲና ክርስቲናን የእውነት ነው ኡጋ ክርስቲናን ከኖር በእውነት መኖር አለበት አዮ ክርስቲናን ማጅራጮ ባዶ ጉማን ጅራጮ ክርስቶስን መስለን መኖር ያለብን ክርስቶስ ይፈቃነ ጅራጮ ቀን እንጂ ማለት ሌሎችን መስለን መኖር አይደለም ለሞተ ክርብራ ፈቃቹን ቀን ክርስቲና ማለት ማስመሰል ማለት አይደለም ክርስቲናን ማጃችን ኢትፈከሱ ለብዙዎቹ ማስመሰል ህይወት የሆነበት ዘመን ባነ ሞተ በሄዱራፍ ለብዙዎቹ ማስመሰል የእድገት ደረጃ የሚጨመርበት ዘመን በሆነበት ዘመን ነሞተ ሄዱራፍ ኢትፈከኝ ኢትፈከሱላን ጉድነ ማነርገም ኢትፈከሰ ማስመሰል ኢትፈከሱን ማስመሰል ኢትፈከሱን የአገልግሎት እድገት የመሰለ የመሰለበት ዘመን ጉድነ ተጃጅላ ይሮት ተፈቀደ በረከሲከስ ማስመሰል ግን የትም አደርስም ተፈቀሰነስ መለየ መንገስ
እኛ በእውነት ክርስቶስን እንድንመስል ነው ተጠራነው እንኩማን ክርስቶስን ከፋካን ነቲቪቲ ዋማምኒ ስለዚህ ካናቢስ እንደ ቃሉ እንኖር አኩማ ዶቢሳቲ ኒጅራ እንደ ቃሉ አኩማ ዶቢሳ ክርስትና ማለት ክርስትና ማጀጆኒ የኛ ድርሻ አለ ጋይ ማታገኛ ኒክ የኛ ድርሻ አለ ጋይቃ አንዳንድ ጊዜ ሰው ጾም ምናምን ጾማል ብለን እናስባለን አየሮ ተቆጥቆና ሞኒኒ ጾማ ፍሰገደ ቀቡ ጀነያ አርብሮም የሆነ ቀን ጾማለሁ ብሎ ይናገራሉ ዮጋንጅ ማታ ዮጋሮቢ ነን ጾማ ጀቹራን ጾም ሰባል ግን ጾሙ ጀቹን ገሩ ስሙ ካልሆነ እንጂ መቃራብ ይተይ ማለት ሶች ለአንድ ደቂቃ ነሞኒ ደቂቃ ተቆፈለ ካጣት የጾሙ አይደሉ ጨቡራት ለ ለገቻ እንጀራን አንድ ደቂቃ ነሱ ቀን መድቦ ነው አይደል ሳንጉ ያጋኒ ፍትቢ እንደዚህ ጾም ቀን ነው ምናምን ብሎ ያስባሉ ለአንድ ደቂቃ እርግጠኛ ነኝ ለአንድ ደቂቃ አልጾም ጉያ ከሳይት ጉያ ጾም አፍሰገዳት ይችላል ማለት ደቂቃ ተቆፈከን ጾም ምን አልባት ታሪ ከምግብ ልጾም ይችላል ኛተራ ለገቹ ለንደው ምግብ ላይ ባሉ ይችላል ኛተ ለገቹ ለንደው ግን ካጣት ግን የጾሙ አይደሉ ሀገሩ ጭቡ ለገቻ እንጀራ ለአንድ ደቂቃ እንኳን ለአንድ አፍታ እንኳን ደቂቃ ተቆጥ ይብለ ግዜ ያላ ትግስ ያላቸው ራሱ አይመስለኝም ጭቡራ ለገቹ አፍለ ሆነ ወብሰቀበን አትንፈቃት ትግስ ያለ አይመስለኝም ወብሰቀን ቀመም አትፈቃት ግን ክርስትና በዛው ሁሉ ክርስትና መገለጥ ያስፈልጋል ክርስቲናማኒ ከራውንድ ማኒ ገሩም ላቸው ከመጥተው መጾም ከተፈለገ ለገቹድ አን ዮጊን ጾም አሰገደ ነው ምግብ ብቻ ሳይሆን አኛ ተደዋውትን ታይ ቲቢቴ መጾም አለብን ኦፍቱልም አለ ለገቹ ቀም ጾም ማማት መጾም አለብን ነመለህ መስሱር አለ ለገቹ ቀምና ሰው መገላመጥ ራሱ ከዛ መጾም አለብን ነመደርገል ለይላሉ ራለ ከጥላቻ መጾም አለብን ዲበራለ ለገቹ ቀምና ከማንኛው ከስጋ ስራዎች ወጂ ፎኒ ካንታ ነጻመውን ያስፈልጋል ቢልሰተውቃ ስለዚህ እግዚአብሔር ይርዳን ዋቀየኑን አገርጋር ጾም ጸሎት ከተባለ ጾም ጸሎት ነው ጾማ ፍሰገደ ይወተ የዳኔ ጾማ ፍሰገደ አጀቾ ጾም ጸሎትና ሐሜት አልተባለ ጾማ ፍሰገደ ናማ ሐሜሱ ካናመቹ ጾም ጸሎትና ጥላቻ አልተባለ ጾማ ፍሰገዳ ቢጥን ይደም ጾም ጸሎትና ግልምጫ አልተባለም ጾማ ፍሰገዳ ድልገነ መላሉ እንጀረም ጾም ጸሎትና ጾማ ፍሰገዳ ፊ ክፉ አልተባለም ጀልኢና እንጀረም ጾም ጸሎትና መልካም ነገር ጾማ ፍሰገዳ ፊ ዋንጋሪ እንደዛ ካላደረን ዋናከና ህይወን ጎኔ ጸሎታችን አይሰማም ካለተገኘልን ነጋ እንደቃሉ ካልኖር አከር ቢሳት ይሁን ጅራ እንደ ቃሉ ካልጸለኝ አከር ቢሳት ይሁን ቀረ እንደ ቃሉ ካልጾም አከር ቢሳት ይሁን ጾም አጥንታችን አይሰማም ካለተገኘ ነጋ ይፈልገ ነገር በመጣ ይዋን ነው ይፈልጠ እግዚአብሔር ከቃሉ እጪ አስተናግደን ዋቀየን ቢሳለን ነው ንንከስም እግዚአብሔርኛን የሚያስተናግደን ዋቀየ ከንንከስም ሲሱ እግዚአብሔርኛን የሚሰማን ዋቀየ ከንኑ ጠገው እንደ ቃሉ ነው አከር ቢሳት ቃሉን سنጠብቅ ዱቢሳ የሙኤል ቃሉን سنጠብቅ ዱቢሳ የሙኤል እንደዛ ካልሆነ አከሲውን ታኔ ክርስትናማን የሚያዋጣ ክርስትና አይደለም ከነማ ክርስትና ነው ክርስትናማ ነው ባስመት የብዙዋን ክርስትና ነሞ ክርስትናማ ነው ተባሄዱ የሚያዋጣ ክርስትና አይደለም ክርስትናማ ባስመት ለታይታ ካልሆነ በስተቀር አርገሙራ ካነፍ ለሰው ለመታየት ካልሆነ በስተቀር ለተርገሙት ካነፍ እኔ ሃይማኖት አለኝ ካልሆነ በስተቀር እኔ አመንቲን ከበጀቹራን ካነፍ መንግስት ሰማትን የሚያስገባ አይደለም ሞቱማ ዋቃ ብራብራ ከዚህ ሁሉ መንቀት ያስፈልጋል አሁን ደግ ያደማቁት ነው ባባት ቃሉን ማንበብ አለብን ዱቢሳ ዱፋቾ ተምራጅ በመንፈስ ቅዱስ መሞላት ያስፈልጋል ቁሉን ጉታሙ ተምራጅ ራታ ያው እጂ እንደዚህ ላይ ስለዚህ ቀን ወይም ስለዚህ ሰዓት ግን የሰማይ መላእክት ቢሆን ልጅም ቢሆን ከአባት በቀር የሚያውቅ የለም ይላል ሰጉያ ሰናዳ አባዩ ኢልሚ ይሁን ንርገማን ቢኩን ደንደው ወጀ አባት በቀር የሚያቀር ግዜ ማሽ እንደሆነ አታውቅምና ሶሪ ኢልማዩኪን እርገማ በይኩን እንደው አባራ ካነፊ ማንንም አቀም እኛም ተበይኩን እንደው በጣም ይገርማችሁ ባየው አስነቡ
ጌታችን ኢየሱስ ክርስቶስ ሌባ አይደለም ጎፍታን ግን ኢየሱስ አጥቶሚቲ ግን አጣው ማለት አመጣጡ እንደ ሌባ ነው ኦፍኒሳ ገሩ አካቱቲ እንደ ሌባ ማለት ምን መሰላችሁ አከ ሌባ ጀቹ ማቹላ ማን ገምተው ሰዓት ይሮኑ ይቲ ያ በማናስበው ሰዓት ይሮኑ ያደነተቹ ያ ባልጠበቅ ነው ሰዓት ይመጣል ማለት ይሮኑ ይኔ እንትኒ ፈጭ ስለዚህ ወገን እንንቃ ከናፍቲ ፕሮቶኮል ይደማ አዎ የእግዚአብሔር ቃል ስለናገር ቢዋ ቀየረው ድበቱ ተጠንቀቁላል እግዚአ ክርስትና ማለት የጥንቃቄ ህይወት ነው ክርስትና ማጀቹን ክርስቲ እግዚአብሔር እግ ለንገራቹ ክርስትና ማለት እንደፈለግነው ምንናገሩ አይደለም አሁንን ድበጣ እንደፈለግነው ሰው ምንሳደብ አይደለም ክርስትና ማን አከበር ሰው ምንሳደብ አይደለም አከበር ባኔ ድበቹ ክርስትና ማለት የጥንቃቄ ህይወት ነው ክርስትና አይቹኒ እግዚአብሔር እግቹ አሁን ሳለራ ስናገር ራሱ መጣፋ ፈከኛ ረተለሮ ድበቱ ጥንቃቄ ተጠብቃል ኦፊገኑን ማስተዋል ይጋር ይላል ወበናን ሲጎልቀል ጥንቃቄ እግግና ለነገግራችን ጥንቃቄ ድብቄኛ ፈከና ለህይወታችን ጥንቃቄ ትረኛኛ ፈከና ለአካይዳችን ጥንቃቄ ያስፈልጋል አደብሰኛ ፈከና ወርባች ክርስትና ማለት የጥንቃቄ ህይወት ነው ክርስትና ጀጨው ልጅረኛ እግከነው ጀጨው ጥንቃቄ ለለው ክርስትና እግገነው ከነቀም ክርስትናን ሃይማኖተኝነት ነው እንጂ አማንቲ ማቁማፈ ማንቲለ ማለት ክርስትናን አሳየው ክርስትናማ እናገርሲ ክርስትና ማለት ደሞ ክርስቶስ ኢየሱስ ያሳየን ህይወት ማለት ነው ክርስትናማ ያጨኝ ክርስቶስ ኢየሱስን ከመልሶ ያጨኝ እግዚአብሔር እርዳን ወገኖች ታንው አገር ጋሩ ጥንቃቄ ፈቀቱ ጥንቃቄ እቀቱ ይጣብቃል ኡኤካ ማስተዋልም ኡበናን ይጋረዳል ንጎልካ ተበለ እግዚአብሔር ይሁን ዋቀይ ሁልፍነታ ተጠንቀቁ ትጉላ እቀጣ ክርስትና ደግሞ መትጋት ያስፈልጋል ትጋት ክርስትና እንጨባቹ በርባጭስ በመሳሌ ላይ ስናገር ፈቀኝረት ለይሮርበቱ ለሰው የከበረ ሀብት ትጋት ነው ናማቲ ፊክ ወንቲ ከበጀማኒ ትጋት ያስፈልጋል ወገኖች ደምቁዳ ትጋት ካጣቹ ላይ ትጋት ካጣቹ ለክርስትና ክርስትና በጣም የሚገርማችሁ ማለት ነው ክርስትናማ ዋባየ ሲንቡ ትጋት ለሚፈልግውት ነው ደምቅናን ካጣቹ ታክቶ መጸለይ ነው ጀባተኒ ካጣቹ ታክቶ ወደ እግዚአብሔር መቅረብ ነው ጀባተኒ ግራዋቀይ ትጋት ከኛ ይፈልጋል ደምቅና እግዚአብሔር ተነና ከናንተ የሚፈልገው ምን መሰላችሁ ዋቀዮ ኔቲስ መትጋት ጀባቹ ካመነው ዘመን ልክ በድራ አመነረጣላ መዳናችን ወደኛ ቀርቧል ይላል ፈየንገኛሉ ዲያት ለጀለ መትክክለም ነው እስሪድ መሞላ ከብለ እግዚአብሔር ዋቀዮ ፍልፍናታው ከተባረሙ ጸልዩ ይላል እሳም ቡድሙ ከረጣ ወገኖች መጸለይ ያስፈልጋል ፕሮቶኮል ከረጣቸውን በርባጭሳ ጸሎት አንዳንድ ጊዜ ከረና ነው ተቆጣ ሞኝነት መስላል ጎማ ፈቃጥ ጸሎት ግን ትርጉም አለው ከረና ንገሩይ ከቀፋ ከእግዚአብሔር ጋር መነጋገር ዋቀየዎችን ድድብ ከአምላካችን ጋር መነጋገር ዋቀከኛ ጅን ድድብ ወደ እግዚአብሔር መጸለይ ነው ከረዋቀየ ተቀረጨ ማንኛውንም ጸሎት ከረና ከመለ እንደ እግዚአብሔር ሐሳብና ፈቃድ ጸለን ነው ጸሎት እግዚአብሔር ሰማል አካፈ አፍ ጃላላ ዋቀየት ከንከረና ዋቀው ንደጋ መቼም ቢሆን ይሆምለ ከፈቃዴ ውጪ ስማን አንልም አህያማከ አለን ወደገይ እንጀን እንደ እግዚአብሔር ሐሳብና ፈቃድ ምን ጸለዩ ጸሎት አካፈዳ ዋቀየ ፈገ ከሳት ሁሉ ጊዜ በእግዚአብሔር ዘንድ የምሰማ ጸሎት ነው የረው እንደ ዋቀየ ወከት ከነጋሙ ጸሎት ማለት እንደዛ ማለት ነው ካዳና ጀቹ ነካከና ጀቹ ከብለ እግዚአብሔር ይሁን ዋቀየ ፍልፍናታው መጸለይ ያስፈልጋል ካዳቹን በርባጭሳ ይሄ አናቅም ማለት አይደለም አሁንም ማሳሰብ ያስፈልጋል ካናይም ቤል ጀቹ እንደ ወል ያለች ዘመን መንፈስ ቅዱስ እኮ ያሳስባል አፍሪ ዋቀየ ነው ያለች መዘናጋት አለብንም ደገቹን ቀም ክርስትና ምን ይፈልጋል ጸሎት ይፈልጋል ክርስትናማ ማለት ባዳ ካዳና ሁሉ ጊዜ መጸለይ ያስፈልጋል ይሁን ደገቹ በግል ቢሆን ሙፋትና ተ በጋራ ቢሆን ወሊነና ተ በወንድሞች በረት ቢሆን ኦ ቦሎታ ወጅነና ተ ጸሎት ያስፈልጋል ካዳናን በርባጭ ያለ ጸሎት መቆም አንችልም ካራቹ ማለት አባቹ እንደ ያለ ጸሎት ነገሮችን መቀየር አንችልም ካዳና ማለት ወጥ ወንቶ ተጅጅሩ እንደ መጸለይ ያስፈልጋል ካዳናን በርባጭ ከብለ እግዚአብሔር ይሁን ዋቀየ ሁልፍና ተው ቁጥር 34 ላይ ሰደሚ አፍረራት ቤቱን ትቶ ወደ ሌላ ሀገር እንደሄደ ሰው ነው ይላል መነሳት እዚህ አከብያ በየብራራቀ ይላል ለባሮቹን ስልጣን ወራ ገርቦተ ሰዓት ኢቲፒ ታይታ ለያንዳንዱም ስራውን ሰጥቶ
tokko tokko isaanii hojii kenne. Barranyoo inni tagaazzize ilaala. Inni eegusuunis akka inni jabaatu, dammaqu. Sirasattoon hin miidhu. Hojii kennee fide. Lamsaalee. Fakkeenyaaf. Asirriu. Inni hojjechiisu. Siraa sartoo. Hojii hojjetee. Layyaan daandii osoo hindeessi siraa buloo yaadaa. Tokkoon tokkoo isaaniitiin inni akkana kana hojjedhu jedhama. Asaa booda immoo tamalisoo mataa isaa qaru. Isaan booddee malee beerfuun isaan hafu. Yageetaa mis'aat bazii nama hin masalu. Egaa dhufni gooftaa keenya kanaaf fakkeeffama. Layyaan daandii achiin makiliisa sattoonaal. Tokkoon tokkoon keenyatti makiliitti mutti kennamee jira. Makiliiti. Makiliin lanyaa sattoonaal. Makiliitti nutti kennamee jira. Makiliitti nagdee dinnaa tarfino. Akkanii isaa. Gurgurree yookiin tajaajila baay'isnee isa eegnu baay'ee. Laandu ammas saxxee laal. Tokkootti shan kennedha. Leleelaawu amma hulatti saxxee laal. Kan biraatti lama kennedha. Leleelaawu anda saxxee laal. Tokkootti immoo tokko kennee jedha. Maxxanfi garmaachuu. Waan baay'isinni bu'u. Yaa yebaarochu geetaa maxxannaa. Gooftaan garboota sanaa yeroo dhufu. Maxxannaa. Dhufeetu. Kayyaan daanduu ka tirfin fallagaa maxxa. Egaa bu'aa barbaacha dhufee deebi'e. Amist latasattoo amist leelaa amist atarrafe. Shanitti kanatti kenname shan kan biraa buusee. Hulatti sattoo dhammoo. Lama kanatti kenname. Araatti hulatti camuroo araatti arargoo sattoo. Inni immoo lama eegalee itti dabaleetiyyoo afur godhe. Aanda latasattoo dhammoo minaa darrage. Inni tokkotti kenname immoo. Bakka asuu dhammoo baleelaa mangannoo egzaabineeti araddaa. Inni immoo karaa biraaraa waaqayyoon hubatee. Asuu dhamo yaallachuun mina darrage. Inni immoo suma jiruyyuu maal godhe. Ofroo qabbaro. Qoteetuyyuu awwaale. Indaayittayi maalatu no. Akkaan argamneef jechaadha. Kasaa bu'aalaa. Isaan booddee. Egziyaabiheer. Waaqayyoo. Amist laatarrafoo. Isa shan buusee. Hulattim laatarrafoo. Isa lama buusee. Ante baxiqeetu. Ati waan xinnootti. Taammaanyoon yaalannaa. Amanamtee taati. Babzu tishoomaalle yaalamu. Baay'eedhaanii ni badhaafatte jedhe. Andu ammoo maxxannaa azzanabbatu. Inni tokko immoo dhufee gadde. Yaa geetaa. Gooftichi. Kasawuyyoo leelaa aanda makiliitti fallagoo nabbar. Kan namichatti kenneerra isa tokkotti kenneerra kan biraa tokkorraa barbaadee jiru. Yaallachuun qabbareessu. Innis ma jiruyyuu ni awwaale. Sirazii egzaabineeri baxaam taqoxaa yaa baariyaa yaa geetaa. Sarratti kan ka'e gooftaansaa sun baay'ee isatti gadde. Yaanta dirfan taalee. Carraan kan ka'e. Yagibbisoochi dirfan taan waale. Gara warra ilkaan qaranitti. Tiibitanyoota. Sirazii. Kanaafis. Yaanta bootaa liqsoon axirsi maffaacatti baallabatu bootaa nu waale. Iddoo boo'ichaatiif ilkaan qabu. Dawulatti sanatti xaqqoo alaale. Ulee iddoo lamatti si baqasu jedhe. Eegaa Yesuus koo minnaagaru. Sila kiristinnaa misaalee noo. Gooftaan keenya Yesuus kan inni kana dubbate fakkeenya kiristinummaati. Silazii nyaa minna xanqaqo gonoche. Kanaafis biroo tokko nuyi illee. Egzaabir la saxxeen qaal. Waaqayyo waan nuti. Egzaabir la saxxeen tsaggaa maxxanqaqa asfalligaal. Kennaa waaqayyo nuti kenne eeggachuu qabna. Egzaabir la saxxeen nafsaat maxxanqaqa asfalligaal waaqayyo. Waaqayyo kan nuuf kenne lubboota nuti kenne eeggachuu qabna. Lannasu maxxanqaqa asfalligaal. Isaaniif eeggachuu gochuu nurra jira. Yebaasoon kaabbaa yebaasoon inni xafu kaarra. Irmaa heddummaa. Egzaabir kan nyaa'ee xayiqaal. Yoo isaanii hin balleessinee akka isaan badan yoo goone waaqayyo nuun nu gaafata. Kayyaan daandaachin egzaabiriin inni xabbiqaal. Tokkoon tokko keenyarra waaqayyo kanaan ni eeggata. Silazii. Kanaafis. Maatirafi asfalligaal. Bu'aa buusuun barbaachisaa. Yemmuu tarfoo beeqimmiyaa beeqaas saayhoon beesirqi maalatu noo. Kan buusuu dandeenyu haatuudhaan cubbuudhaan osoo hin ta'in. Beesirqi noo. Qajeelummaadhaan jechuudha. Kabila egzaabiriin. Waaqayyo bulfinnaa ta'u. የአምላካችን እግዚአብሔር ስም ብሩክ ይሁን። መቃ ዋቀየው ገኛ ከንገለ ዘይፋም ያጣው። የጌታ መጣጥ መቼ እንደሆነ አይታወቅም። ዱፍኒ ጎፍታ ከኛ የመከተ እንደከም። እንደዚህ ይላል። አከስየ። መቼ እንደመጣ አታውቁምና ድንገት መጥቶ ተኝታችሁ እንዳያገኛችሁ። የሮኒ ዱፍኒ ቤታ ዋናተ ኤፊ የሮሰራቲ ራፍታኒ አከን አርገምኒ ዲፊ። መተኛት ደግሞ በጣም ይገርማችሁ ለሁሉ ላለ ትጉ ይላል። ደመቃ ይህ ማለት ወገኖቼ መተኛት ማለት የኃጢአት ሕይወት ሰው ከተለማመደ እየተኛ ነው ማለት ነው። ረፉ ጃችሁን ፍሮተኮ ነሚተኮ የጭቡ ሻከሌ ረፌረችሁ ከእግዚአብሔር ፍቃድ ውጭ ስንሆን
ያለዋቀየን አለየሙታ ይያንቀላፋን ነው ማለት ነው እታ ረፋት ይጅራቸው እንጂ የፊዚካል መተኛት አይደለም ከዛ ጋር እንዳይመሳሰል ማለት ቃሙ ማረፉ እቹ ምት መተኛት ማለት ረፉ እቹኒ ምን መሰላቸው ማለት ሲፈቃል ባጣት ህይወት መመላለስ ያዳ ጥቡራ በሽንገላ ህይወት መመላለስ ይተፈከሱ እንደዲህ የስጋ ስራዎችን መስራት ኦጂፎን ይጨቹ እግዚአብሔር የሚያስደስሰ እግዚአብሔር ማስደስ ስራ መስራት ወቀየውን ከንገመችሱ እንደ ከንገደስ ይህ ማለት ማንቀላፋት ነው ኮኔቹኒ ረፉዎቹ አዎ ማንቀላፋት ረፉ በጣም መንገርማችሁ በኖይ ዘመን ባየዋስኔው በረኖይ ህት የክርስቶስ ኢየሱስ ምጻት ምን ይጎፍታከኛ ኢየሱስ በኖይ ዘመን ተመስሏል በረኖ ኖይ ተፈከፈ በኖይ ዘመን ብዙ ሰዎች ነበራ ነው ይሄ ነው ንባየን ያገቡ ነበር ኔ ፎሎትራ ይጋባሉ ነበር እኔር ሙስትራ እንደፈለጉ ይኖሩ ነበር አቆ ባርባረን ጅራቱ እንደፈለጉ ይጨፍሩ ነበር አቆ ባርባረን ሰርፎትራ የጥፋት ውሃ መጥቶ ቡያምበዲ ሳልፈ እስከምጠርጋቸው ድረስ አንገሳናሩት አለቁም ነበር እንደማቅ ተኝቶ ነበር ራፋኒትራን እግዚአብሔር ከዚህ ጠብቀን ዋጋዮ ከነጥን ዋይኩ ያ ጥፊ ውሃ ቡያምበዲ ሳልሰን ጠረጋቸው ሳኒ ሀሪ ምክራቱም አለቁም ከሰበብ ንሳ እንደማ ኖይ መርከብ ሰራ የሮኖይ መርከብ ተልቹ ኖይ እንደ እግዚአብሔር ሐሳብና ፍቃድ ስመላለስ ኖይ አካ ያደዋቀዩት የሞደል መንገር አልተከተሉም ካራኑ ሄሪንዴም እንደ ኖይ አልሆኑም አካ ኖይ እንታል ስለዚህ ካናፊስ ጣፉ ጣፉ በደን ኖይ ኖይ አለምን በየለፋ በጽድቁ ኮነ ነው ብላ ቃጀልም ማዳነቲው ጨጣይ ይላል እንደዚሁም አቁመካ የጌታ ኢየሱስ ክርስቶስ ምጻት ንጎፍታ ከኛ ኢየሱስ እንደ ሎጥ ዘመን ተመስሏል አካ ባራሎት በሎጥ ዘመን ምን ነበር ባራሎት ማለት ትሬ ሰዎች ግኝ ተክሉ ነበር ነመውን ቢክል ተላው ትራን በዛን ዘመን በረሰና ሰዎች ማለት ፌራ አይሰሩም ነበር ወልቅጥ ማለት ወልቅጥራን ንጀተን ትራን ይውካ ሚጀና ይቁራን ያጨል ሰዎችን ያስጨንቁ ነበር ነመውት ረክዙ ትራን ባልቴቱን ያስጨንቁ ነበር አለየሰርክ ስትራን መበለቱን ያስቸግሩ ነበር ወራ ዮስ የሰታን ደቁትራን ያ በቃ በጣም ኃይለኛ ርኩሰት ነበር ባየ አመኘ ጭማቱ ትሪ እግዚአብሔር የሚያስቆጣ ርኩሰት ነበር ዋናዋ ቀየን ኤከምሲ ስቱ ወንድ ከወንድ ጋር ዝሙት የምፈጽም በዘመን ነበር ኢራዎችን የሙኔ ወንጥራዎች ትትሪ በጣም እግዚአብሔርን አስቆጡ ባዬ ዋቀዩን ኤከምሲስ በዛን ጊዜ ነበረው ያጣት በደል በጭቡን በረሰና ከሰጡሬ እግዚአብሔር ዋቀዩ ከሰማይ ዝናብና ዲን እስከሚያዘንብ ድረስ አደረሰው እግዚአብሔርን ጭቡን ዋንት ሳንጀታን ሰን ዋቀራን ጋብድሮ ብትገስስ በጣም በዛን ጊዜ ግፍ ነበር ባዬ ጭቡ ሄድቱት አሁንም ግፍ አለ መለታናን ጭቡን ጅራ አንድ ቀን ግን እግዚአብሔር ፈርዳል ጉያ ተቆገሩ ዋቀየኒ ሙርቴሳ ያ እሳት አጠፋቸው አፍድቹን ሳምባለስ ያ ሳ ዲን አጠፋቸው አፍድቹስ ሳምባለስ በተፈጥሮኛ ምናቆ ኡማማን ከነ እግዚአብሔር ሰጠን ዋቀየ ከነ ከነ ዝናብ ከሰማይ እንደምዘንብ ነው ቦካ ዋቀረከሉቡ እጽዋትን የሚያበቅል እጽዋትን እንዲያድጉ የሚያደርግ ቢቅልቶን ከቢቅላን ከንጎዶ ዮግነከ ጉደታን እንጂ ካናራ ካናፌ ከሰማይ ዝናብ እሳት እንደዘንብ እግዚአብሔር የእግዚአብሔር ፈቃድ አልነበረም አብዲዋ ቀራከው ያለዋ ከየን ግን የሰው ቁጣ እንደዚህ ያደረገ ይጋር ኤካ ዋንቲዋ ኦጂን ማንን ኤከም ሲሰካ ካናፍ እንዳንዘናጋ አከ እንደገነ እግዚአብሔር የቆየ እንዳይመስል ወቀይ ዋን ነቱ ለምት ፈካሪ እግዚአብሔር ዝም ስለን ወቀይ ጫለው አንጀለት በቃ ላመጸኞች ያጨበጨበ እንዳይመስላችሁ ኦ ጀሎታ ወነር ከርኩታጅ ምን ፈካሪ አምስት ገላቸዋል 10 ገደሉ ይያለ አይደለም ዋን ሸና ጀታኒ ቢት ደበላቲሞ ሺ ገላቸዋል ደሞ 1000 ገደሉ ይያለ አይደለም እግዚአብሔር ኩራኒሌ ኩማሌ አጀዛ ጀጫጀራሚት እንደዛ አይደለም እግዚአብሔር አካስ ጀራሚት ዋቀይ የጽድቅ አምላክ ነው እግዚአብሔር ዋቀይ ዋቀ ጀላ እግዚአብሔር እንድንለወጥ ፈልጋል እንጂ አዮከን ይጅጅረም ነው በርባደ ማለት አመጸኛው ካመጸኝነቱ ተመልሰው ነምን ጀላን ጀልነሰራ ነው በጽድቅ እንድንመለስ እግዚአብሔር ይፈቅዳል እንጂ ራካ ጀልማ ተከደቡ በርባደ ማለት የባሰ እንደሆነ እግዚአብሔር አይፈቅድም አከበርባደ ወግንም ከንጫሉ ከተውን በርባን እንኳን በተግባር ወጂራን ትዩን ታይ በሐሳባችን እንኳን እግዚአብሔር እንድንረክስ አይፈልግም ያድማን ለከጥሮም ነው በርባድ እግዚአብሔር እርዳን ወገኖቼ ወቀየኑን አገርጋር ፕሮቶኮል እንደዚህ ይላል አከሰ ለእናንተ የምነግራችሁ ለሁሉ ላለው ትጉ ይላል ስንትካይ እንደበደ ነው ሙንዱ ማቲኒ ጀባ አደ መቃጀ
የምንተጋው ለመልካም ነገር ነው ወንኔ ነው እኔ ትለማለህ ለጸሎት ነው የምንተጋው ከራታራ ለጽድቅ ነው የምንተጋው አጀል ማራ ለመንፈስ ቅዱስ ስራ ነው የምንተጋው ወጂ አፍራዋ ቀዩ ራደማ እንጂ ለሌላው ነገር አይደለም ዋን ነገር ተራራምት እንጂ ለወንድማችን ለማጥፋት አንተጋው ማለት ወን ወለ ሰከኝ ወለ ስራምት ወንድሞቻችን ላይ ለመኖር ሳይሆን ወሎ ተከኝ ረት ጅራቾቱን ላይ ለወንድሞቻችን መኖር ያስፈልጋል ወሎ ተከኝ ጅራቾ ከቀም እግዚአብሔር ረዳ ወከኝ ነው ነገር ጋር በዚህ ዘመን ሰው በሌላው ሰው መኖር በዘመን ነው ባራከነ ከሰ ነሞኒ ነሞታ ብራፍ ካንጅራቾ ቀባኒል ምንድነው ሰዎች ማልኮሉ ነሞኒ በሰው ላይ ይኖራሉ ለማረጅራቾ ለሰው መኖር ሲገባቸው ለማምጅራቾ በሰው ላይ ይኖራሉ ለማረጅራቾ ከዚህ እግዚአብሔር ጠብቀን ወቃዩ ካንቲም አይቁ እንንቃ ደመቁት ይቀም መንቀት ያስፈልጋል ደመቁን በርባች ዘመኑ ምንነቃበት ዘመን ነው ይሮኒ በረት ደመኑ ዛሬ ወገኔ ወንቃ አራጋ ፕሮቶኮል እንንቃ ደመቅ እንትጋ ኒ ደመ በጽድቅ እንጸልይ ካደጭልማ እንጠራ እግዚአብሔር ወቃዩ በእግዚአብሔር መንግስት ሞቱማ ወቃዩ ከሰፍ ስፍራ እናገኛለን እዶን ያርገን የእግዚአብሔር ከእግዚአብሔር መንግስት ስፍራ እናገኛለን ሞቱማ ወቃፊ ሰደርገን የህይወት አክሊል ተዘጋጅቶልናል ጉንፎን ትረኛን ሁቲ ኮፓይ እሱን ለማግኘት ይሰርገጩላፊ እንትጋ ደባቹ እንንቃ ወገነ ደመቆቀም መንቀት ያስፈልጋል ደመቆን በርባጭስ ተክቶ መጸለይ ያስፈልጋል ደባን ይቀጥቱን በርባጭስ የክርስቶስ ኢየሱስ ምጻት ኒኮፍታከኛ ኢየሱስ ለዓለማውያን ወርብየላፋ እንደ እግዚአብሔር ሰብነ ፍቃድ ለማይኖሩት አካ ፍራፍ ያደባ ያቀን እንደ ወጥመን ነው የሚደርስባቸውላል ውይይችስ ምንጀራ አኮ ማኪዮቲ ሳንረጋ ያቀን እንደ ወጥመን ይደርስባቸውላል ውያንሱኒ ኢሳኔታ አኮ ማኪዮቲ ለኛ ግን እንደዛ እንዳይሆን እግዚአብሔር ረዳን ኑቲ ገሩ ከሰከታ ነው አሁን አገርጋል እንትጋ ኒ ጀባን የአምላካችን የእግዚአብሔር ስም ብሩክዩን አቃዋ ቀዩ ከኛ ካን ይደፈም ያጣው እንን ቃል በማለት ጥቂካን እየጨራ ጸልየን እናበቃለን ካራኔቲ ኒቶሞ አሜን አሜን የሰማይ ምድር ጌታ አባቶ ይተባረክ ኮፍታዋ ቃል ባውል ፋጥ ሁሉ ልብ ይከካና ነው ፍቅር ይስጥታ ልብንኩም ጅረኛ ፈይነን ፈተው አሜን ቅዱስ ቃልን ጌታ እግዚአብሔር ለኔ ለወገኖቼ ሰጣል በጌታችን መዳርታችን በኢየሱስ ክርስቶስ ህይወት እንዲሆንልን በውስጣችን በነፍሳችን ውስጥ ሰይፍ እንድታርግልን ጸልያለሁ አሜን ከአይምራችን ከልባችን ጌታ ወደ ዲያብሎስ ወፎች እንዳይወስዱ በጌታ በኢየሱስ ክርስቶስም ከዚህ ቃል ጋር ጌታ እግዚአብሔር አምላኬ ሆይ እንድንዛመድ ከዚህ ጋር ጌታ እግዚአብሔር እንድንጣበቅ ለዚህ ቃል እንድንታዘዝ እንደዚሁ እንደ ቃሉ እንድንሆን እንድንተጋ እንድንነቃ በጌታችን መዳንታችን በኢየሱስም እርዳን አሜን አክመዱ ቢከና ተከጅራኑ ዱቢከና ወጅንጅረኝ ገኛ ከወልት ፍሮም አክመዱ ቢከና ጅንጅረኝ ገኛ ወልት ቃባቱ ወያድፋ ከሰናት ጎፍታ ደመቅኔ አከሲ እኑ መቃ ጎፍታ ገኛ መቃ ኢየሱስን ዱቢንከ ኩኒ አመኑ ምልከኔ ሰራ ዱቢንከ ኩና መጎርሰኑቲ ከኔራ መቃ ኢየሱስን ከዱ ቢከና ተከጅራኑ ዲፊ ዋቀራ ሃያንኒከ ገርጋርስከ እንደገኛ ዴ ሃከነ አሜን ወጥማብ የለፋራርዲ ተርበረከን ጅራታኒ መቃ ጎፍታ ኢየሱስ ክርስቶስ ይፈክኝ ዋቀዮት ካን ማማኒ ዲገ ኢየሱስ ክርስቶስ ይፊኒ ሞሪካታኒ ይቀታኒ ካን ቢታማኒ መቃ ኢየሱስን የውከና ዱቢ ካና ጅን ወለት ፍሮማ አርገቹዳን ዱቢ ካና ወጅን ወለት ተቀባቹዳን ደመቁዳን ጉያድ ፈክርስቶስ አከ እገተኒ መቃ ኢየሱስን ኦቦሎተከኝ ሁንዱማ ኢዶጅና ይደመቅና ኢሳንጎቲ አሜን በሰባቱ አጉራት ላይ ያሉ ወንድሞቻችን እህቶቻችን ከዚህ ቃል ጋር የሚዛመዱበት ክርስቶስ ኢየሱስ ተበልሶ ዳግም የሚያጣበት ያንን ነገር ያሰቡ እየነቁ በጌታ በኢየሱስ ክርስቶስ እየተጉ ክርስቶስን እንድጠብቁ በጌታችን መዳንታችን በኢየሱስ ክርስቶስ ስም ስልጣን የንቃት መንፈስ ሚያነቃቾ ሚቀሰቅሳቾ ከሞት ያልተለየ እንቅልፍ የሚያነቃቾ እንዲሆን በክርስቶስ ኢየሱስ ቀስቃሹ መንፈስ ቅዱስ የሚያነቃ የጌታ መንፈስ ባሉበት ቦታ ወንድሞቻችን እህቶቻችን እንድትረዳ ጸልያለሁ አሜን ኮፍታ ከኛ ኢየሱስ ድብከረኑ ድብጠት ታድብኩኔ ባፍጭረኛ ነው ፋተው አሜን ትረኛ ከኛ ከሰጥስፋይነ ነው ፋተው አሜን የርቻ ርቻ አከዱ ደገቹን ቀምኔ ንትድብጠታ ደገቹን ኑራ ሐሰቁ አሜን ዳንዘናጋ በጌታ በኢየሱስ አማስ ቶንኮል በበዛበት ጊዜ ጭካኔ በበዛበት ጊዜ መጨረሻ ዘመን መሆኑ ያንተ ወንፊት የተገለጠበት ጊዜ ሁሉ የተጣራ ማንም ምንም ሁሉ ነገር የተለየበት ጊዜ ነው
በዚህ ሰዓት ሲገድ ደቂቃ መንቃት ያስፈልጋል። አሜን። በክርስቶስ ኢየሱስ አመጽ በበዛበት ዘመን ውስጥ ገብተናልና ንቃት ከላይ ከሰማይ ለእያንዳንዳችን ይሰጣል። አሜን። አሜን አሜን። የሙትባየተ ከሳ የሙደመቁን ረጅራቱዳ ጎይቸ ጉያድማ ብረጭ ብረቅማታ ኡሳ ማለቶኑ ከነመጅራ አመኛባ የቻጅራ ነምወልቲ ባጅራ ጃለልቀበና እጅራ ፉንጫን ጃላጭጭ ተጅራ በጌታ በኢየሱስ ክርስቶስ ስም ስልጣን የፍቅር ሰንሰለት የተበጠሰበት ዘመን ነው። ሰው ሁሉ እርስ በርሱን የጠላበት ጊዜ ነው። የሰለቸበት ጊዜ ነው። የተገዳደለበት ጊዜ ነው። የመጨረሻ ዘመን ተበልስ የምትመጣበት ጊዜ መሆኑ ምልክቱ ነው። በጌታ በኢየሱስ ክርስቶስም ጌታ ንቃት ማስተዋል ከላይ ከሰማይ አንተንን ናቀልን የምንል ወገኖቻችን ሁላችን በኢየሱስ ቀኝጆቻችን ይያስ አሜን። ወደ ጽርቅ አስጠጋን። አሜን አሜን። ሃሌሉያ። ቀኝጅ ለእያንዳንዳችን የተሰረጋ ይሁን። አሜን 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 አሜን። ለማዳን የምትበረታ የእግዚአብሔር ክንድ ለትውልድ ሁሉ እንድታንቀሳቀሰው ጸልያለሁ። ቀኝጅ እንድንቀሳቀስ ጸልያለሁ። አርክከ እንመርጋና ለታው እንዳትፍ አከሰው ኮሰብ ሲንካራጣ የረጀ አማራ በርጅ አማራ ነም ይወልጅበ ራጃላል ዲበራ ነም ይውንዲ ወልገቴራ ወልገኔራ መቃጎፍታ ኢየሱስ ክርስቶስን የሞይት ደመንዱ የሞ የሮማ ከሰጥሮ ይርበዱ አከሳ ካኑ ወፈጌታ ኡሳ መለተውሳ ተኡሳ አከውበኑ ተኮን ተኮገኛ ከገርጋርቱ መቃ ኢየሱስን ምርገር ከከንከኛ ቀብ አሜን። ቀኝጆቻችንን ያስ አሜን። ወደ ቀኝ ወደ ምትፈልገው ወደ ሳቢ ወደ ምትፈልገው ወደ ወደድከ በክርስቶስ ኢየሱስ አስገባን። አሜን። ዶበርባደት ያደበርባደከሳ አርከ ከገኘኑ ቀቢቲ ሁንዱመከ መቃ ኢየሱስ ክርስቶስ ኦፍትኑ ቀብሽ አሜን። በራሃማ በዲሰት ዲቨርሲቲኑ ላቲን አሜን። ከዘመኑ ክፉጋር እንዳንሻገር በዘመኑ ክፉጋር እግዚአብሔር አምላኬ ሆይ እንዳንመላለስ ከዚህ የተለየ ወዳንተ የምትጠጋ ካንተ ጋር የሚሆን ሕይወት ስጠን። አሜን። ቀሪ ዘመናችንን ባርክልን። አሜን። ውያፈከኝ ሁንደሳኑ ኤፒሲ አሜን። ኡልፍነሳ ሰሳብ ደጃሲ ፈል ክብሩን ጠቅልል ለራሴ ወሰድ አሜን። በጌታ በኢየሱስ ስም መቃጎፍታ ከኛ ኢየሱስ ይቲን አሜን አሜን። እጥፋማ የእግዚአብሔር አፍቅር ያለልዋ ቀዮ የጌታችን ኢየሱስ ክርስቶስ ጸጋ ያለልጎፍታ ከኛ ኢየሱስ የመንፈስ ቅዱስ አንድነትና ህብረት ያለልጎፍታ ተኩማን ጎፍታ አፎረከኝ ጎፍታ ከኛ ኢየሱስ ሁላችሁ ጋር ይሁን። እንደከይሰን ቶካ የአብርሃም በረከት የአብርሃም የይስሐቅ በረከት የኢያቆብ የያዕቆብ በረከት የያዕቆብ የ አዋራት በረከት እብየር ገሞታ የመንፈስ ቅዱስ በረከት ከሁላችሁ ጋር ይሁን። እብየ አፍረቁልቁሉ እንደገሰን ነው። እግዚአብሔር በፈቅድ ዋቀዩ ይሃየመ በነኖር ይወጅራኒ ሌላ ጊዜ እስከምንገናኝ ድረስ ውያብራን ከወለገሩት የእግዚአብሔር ጸጋ ይብዛላችሁ ይላል። አያኒ ዋቀዩ ሲኒ ባየቱ ይቻ ሻሎም ብለን ነገር አርሲን ጀኔ እንሰናበታችሁ አስመረጥ እንደገሰና እብፈማ አሜን።